በዚች ሀገር ውስጥ መሳቅ ነውር ነው። ድንገት አምልጦ ስትስቅ ከተገኘ ለእስራት አለፍ ሲልም በሞት ሊያስቀጣ ይችላል። ታዲያ ለምን? እንዴት? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ ከዚህ በታች የምነግራችሁ በአምባገነኗ ሰሜን ኮሪያ የሚከወኑ አስገራሚና ለማመን የሚያዳግቱ ከባባድ ቅጣቶችን ነው። አንደኛ፣ የአደባባይ የሞት ቅጣቶች። በሰሜን ኮሪያ በየዓመቱ ሆን ተብለው ሕዝቡን ለማስፈራራት ያለሙ በርካታ የአደባባይ ላይ የግድያ ቅጣቶች ይከወናሉ። ለዚህም ቅጣት ከሚዳርጉት ወንጀሎች ውስጥ በዋነኛነት ኪም ጆንግ ኡን አለማክበር እንዲሁም መንግሥትን መቃወም ሲሆኑ፣ ይህንንም አሰቃቂ ትዕይንት ሕፃናትን ጨምሮ የሟች ዘመዶችና ጓደኞች ሳይቀር በቦታው ተገኝተው ማየት ግዴታቸው ነው። ግድያውም የሚፈጸመው በበርካታ ወታደሮች ተከታትሎ በሚተኮስ ጥይት አሊያም በስቅላት አማካኝነት ሲሆን፣ በአደባባይ ላይ እንዲፈጸም የተደረገበት ዋነኛ ምክንያትም ለተቀረው ዜጋ ትምህርት ለመስጠትና ተመሳሳይ ነገር ከፈጸሙ ዕጣ ፈንታቸው ምን እንደሚሆን በማሳየትና ለማስፈራራትም ጭምር ነው። ሁለተኛ፣ ኳሊሶ። ኳሊሶ ሰሜን ኮሪያ ለዓመታት በከፍተኛ ምስጢር ይዛ ካቆየቻቸው ምስጢሮቿ መካከል ዋነኛው ሲሆን በኮሪያ ውስጥ ከሚገኙ የምስጢር እስር ቤቶች መካከል አንዱ ነው። በዚህ እስር ቤት የሚገኙት እስረኞችም በአብዛኛው ከፖለቲካ ጋር የተያያዙ ጥፋቶችን የሰሩ ሲሆን በውስጡም ከ120 ሺህ በላይ እስረኞች እንደሚገኙ ይነገራል። ኳሊሶ እስር ቤት የሚገቡ ሰዎች የግድ ከፖለቲካ ጋር የተያያዙ መሆን ይኖርባቸዋል። ይህም ማለት ከባባድ የሚባሉ ወንጀሎችን የፈጸሙ ሰዎች እንኳ ጥፋታቸው ከፖለቲካ ጋር እስካልተገናኘ ድረስ በፍጹም ወደዚህ እስር ቤት አይላኩም። ታዲያ ይህ ምስጢራዊ እስር ቤት ከውስጥ አዋቂዎች በተገኘ መረጃ መሰረት በዚህ እስር ቤት ታሪክ ከ100 ሺህ በላይ የሚሆኑ እስረኞች በከፍተኛ ስቃይና እንግልት በምስጢር ሕይወታቸውን እንዳጡ ይነገራል። ታዲያ አምባገነኑ የሰሜን ኮሪያ መንግስት ግን ኳሊሶ የሚባል እስር ቤት የሀገሩ ምድር ላይ አለመኖሩን አይኔን ግንባር ያድርገው በማለት በተደጋጋሚ ሲክድ ቢሰማም፣ የተለያዩ ዓለም አቀፍ ድርጅቶችና ታሳሪ የነበሩ ሰዎች ግን አሳማኝና በቂ መረጃዎችን በተለያዩ ጊዜያት ስለዚሁ እስር ቤት ይዘው ሲወጡ ታይቷል። እንደ አውሮፓውያን አቆጣጠር 2017 ዓ.ም ደግሞ አሜሪካዊ ተማሪ የነበረው ኦቶ ወምቢየር ለጉብኝት ሰሜን ኮሪያ ባቀናበት ወቅት በሀገሪቱ መንግስት ሰላይ ነህ በመባል ወደዚሁ ኳሊሶ እስር ቤት እንዲገባ የተደረገ ሲሆን ከእስር ቆይታው እንደወጣም ወደ አሜሪካ በሰላም መመለስ ቢችልም ብዙም ሳይቆይ ግን በተመለሰ በስድስተኛው ቀን ሕይወቱ ሊያልፍ ችሏል። ለዚህም እንደ ምክንያትነት የሚነሳው ደግሞ በኳሊሶ ቆይታው በደረሰበት ከፍተኛ ስቃይና እንግልት እንደነበር ተገልጿል። ኳሊሶ በሰሜን ኮሪያ የአደባባይ ምስጢር ሲሆን፣ ይህም የፕሬዝዳንቱን ጂም ኮንግ ኦን መንግስትን በፍርሃት እንዲገዙለትና በሕጉ መሰረት እንዲጓዙ ዜጎችን የሚያስተምርበት አንዱ መንገድ እንደሆነም ይነገራል። ሶስተኛ፣ በውሻ እንዲበሉ መደረግ። እንደ አውሮፓውያን አቆጣጠር በ2019 ዓ.ም የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን ከአራት ከፍተኛ የውጭ ጉዳይ ሚኒስትሮቻቸው ጋር በጋራ በመሆን ከአሜሪካው ፕሬዝዳንት ትራምፕ ጋር ያደረጉት ንግግር በስምምነት ባለመቋጨቱ ምክንያት ብቻ አራቱንም ከፍተኛ የመንግስት አመራሮችን የአገር ምስጢር አሳልፋችሁ ሰጥታችኋል በሚል ክስ በሞት እንዲቀጡ አድርጓል። ለጥፋታቸው ተመጣጣኝ ቅጣት ያሉት ደግሞ ባለስልጣናቱን በጥይት ካስገደላቸው በኋላም በአሰቃቂ መልኩ አስክሬናቸውን የተራቡ ውሾችን በመልቀቅ እንዲመገቧቸው አድርጓል። የኪም ጭካኔም እንኳን ለባዕድ ለራሱም ዘመዶችም የሚመለስ አይደለም። እንደ አውሮፓውያን አቆጣጠር በ2013 ዓ.ም ጃን ሶንግ ታክ የተባለውን የገዛ አጎቱን ሳይቀር ሙስና ፈጽሟል በሚል ክስ እንዲገደል ካስደረገ በኋላ አስክሬኑን ለተራቡ ውሾች አሳልፎ ሰጥቷል። እንደ አውሮፓውያን አቆጣጠር በ1972 በኪም ጆንግ ኢል አማካኝነት የጸደቀ አንድ አስገራሚ ሕግ አለ። ሕጉም የሶስት ትውልድ ቅጣት በመባል የሚታወቅ ሲሆን አንድ ሰው ከቤተሰቡ መሃል ወንጀል ከፈጸመ ተጠያቂ የሚሆነው እርሱ ብቻ ሳይሆን እስከ ሶስት ትውልድ ያሉ ቤተሰቦቹ በሙሉ ሲሆኑ፣ ይህም ማለት ሰሜን ኮሪያ ውስጥ ምንም ወንጀል አልፈጸምኩም ብሎ ማለት ብቻውን ከመታሰር ወይንም ከመገደል ነፃ አያደርግም።
አራተኛ የድብቅ ግድያዎች። የሰሜን ኮሪያ መንግስት ከግዛቱ ውጪ አሊያም ከሀገሪቱ ውጪ ያሉ ሰዎችን ለማስገደል ከሚጠቀምባቸው መንገዶች አንዱ ምስጢራዊ ግድያ ሲሆን እንደ አውሮፓውያን አቆጣጠር በ2017 ዓ.ም የገዛ ወንድሙን ኪም ጆንግ ናምን በማሌዥያ አየር መንገድ ውስጥ በሁለት ሴቶች አማካኝነት ቪኤክስ በተባለ አደገኛና ገዳይ ኬሚካል በመመረዝ ከጥቂት ደቂቃዎች በኋላ ሕይወቱ እንዲያልፍ አስደርጓል። ቪኤክስ የጅምላ ግድያ ለመፈጸም የሚጠቀምባቸው አደገኛ ኬሚካል ሲሆን ከጥቂት የዓለማችን መንግስታት የጦር ኃይሎች በቀር እምብዛም የማይገኝ ኬሚካል ነው። ሆኖም ግን የሰሜን ኮሪያ መንግስት በድብቅ ያከማቸው ከ2500 እስከ 5000 ቶን የሚመዝን ቪኤክስ ኬሚካል እንዳለው ይነገራል። አምስተኛ፣ በጦር መሳሪያ የሚደረግ የሞት ቅጣት። አንቲ ኤርክራፍት ገን በመባል የሚታወቀው የጦር መሳሪያ እጅግ ከፍተኛ ኃይል ያለውና አውሮፕላኖችን ለመምታት የሚጠቀሙበት ሲሆን የሰሜን ኮሪያ መንግስት ግን ይህንን የጦር መሳሪያ በሰዎች ላይ የሞት ቅጣት ለመፈጸም ይጠቀምበታል። እንደ አውሮፓውያን አቆጣጠር በ2016 ዓ.ም የግብርና ሚኒስትር የነበረውን ዋን ግሚ እንዲሁም የትምህርት ሚኒስቴሩን ሪዮ ዮንግጂን በዚሁ መንገድ እንዲገደሉ ተደርገዋል። እንደ አውሮፓውያን አቆጣጠር በ2015 ዓ.ም ደግሞ ዩን ዩ የተባለ የምክር ቤቱ አባል በኪም ጆንግ ኡ የፓርላማ ንግግር ወቅት በማንቀላፋቱ ምክንያት በዚሁ ከባድ መሳሪያ በሞት እንዲቀጣ ተወስኖበታል። እንዲህ ያሉ ከባባድ ቅጣቶች የሚፈጸሙት ኪም ጆንግ ኡን ከባባድ ተቀናቃኞቻቸውን መፈንቅለ መንግስት ከማድረግ ለመክታትና ለማስፈራራት እንደሆነ ይነገራል። ስድስተኛ፣ አስገዳጅ የጉልበት ሥራ የሚካሄድባቸው ካምፖች። እነዚህ ካምፖች እንደ እስር ቤት የሚያገለግሉ ሲሆን እስረኞች ወገብ የሚሰብሩና ከአቅማቸው በላይ የሆኑ የእርሻ የእንጨት ሸክም እንዲሁም የማዕድን ቁፋሮ ሥራዎችን እንዲሰሩ ይገደዳሉ። ይህንንም በቀን ቢያንስ ለ20 ሰዓታት ያክል ያለበቂ ምግብ ሆነ እረፍት እንዲሰሩ የሚደረግ ሲሆን ከዚህ ትዕዛዝ የሚያፈነግጥ ካለም ከሌሎች እስረኞች ፊት እንዲገደል ይደረጋል። በዚህ መንገድም ለፕሬዝዳንት ኪም በነፃ ጉልበታቸውን እየገበሩ እንዲቆዩ ይደረጋል። እንዲህ ያሉ ካምፖች በተለያዩ ጊዜያት እንዲታገዱ የተደረገ ቢሆንም አንዳንድ የሳተላይት ምስሎች እንዳጋለጡት ከሆነ ግን አሁንም ድረስ ሰሜን ኮሪያ ውስጥ እንዲህ ያሉ ካምፖች ተስፋፍተው እንደቀጠሉ ናቸው። ሰባተኛ፣ የረሃብ ቅጣት። በሰሜን ኮሪያ ከሚፈጸሙ ቅጣቶች መካከል አንዱ እስረኞችን ምግብ መከልከል ሲሆን ይህም ቅጣት እስረኞችን ለከፍተኛ ረሃብ በመዳረግ አካላዊና ስነ ልቦናዊ ቀውስን ከማስከተልም አልፎ እስከ ሞት ይዳርጋል። የዚህ ቅጣት ዋነኛ ዓላማም እስረኞች እንዲዳከሙ በማድረግ የሚታዘዙትን ሥራ በሙሉ በእሽታ እንዲፈጽሙ ነው። እምቢ ሚሉ ከሆነ ግን ምግብ የሚከለከሉ ይሆናሉ። በአጭሩ የመሞትና የመዳን ዕጣ ፈንታቸው በአሰሪያቸው እጅ ላይ ይወድቃል እንደማለት ነው። ስምንተኛ፣ የሳቀ የሚቀጣበት። በአስገራሚ ሁኔታ ደግሞ ሰሜን ኮሪያ ውስጥ በፍጹም መሳቅ የማይቻልበትን ሲስቁ ከተገኙ የሞት ቅጣት የሚቀጡበት አንድ ለየት ያለ ቀን አለ። ይህም ቀን በፈረንጆቹ ጁላይ 8 የሚከበር ሲሆን በዚህ ቀን የሰሜን ኮሪያ መስራች ስለመሆናቸው የሚነገርላቸው ኪም ኢልሰንግ የሞቱበት ዕለት ነው። ይህንንም መታሰቢያ ለማድረግም ሰሜን ኮሪያውያን በዕለቱ መሳቅ የማይፈቀድላቸው ሲሆን የኪም ኢልሰንግ መታሰቢያ ሐውልት ጋር በመገኘትም የአምልኮ ሥነ ሥርዓት እንዲያደርጉ ይገደዳሉ። ታዲያ ዕድል ከድቶት በዚህ ዕለት ሲስቅ የተገኘ ሰው ለእስር አለፍ ሲልም እስከ ሞት ለሚያደርስ ቅጣት መዳረጉ አይቀሬ ነው። ዘጠነኛ፣ በሰው ልጆች ላይ የሚደረጉ አደገኛ የላብራቶሪ ሙከራዎች። በሰሜን ኮሪያ አደገኛ ከሚባሉት ቅጣቶች አንዱ የተለያዩ አደገኛ ኬሚካሎችና መርዞችን በመርፌ ከመስጠትም ባለፈ ሆን ተብለው እስረኞች በበሽታ እንዲያዙ ይደረጋሉ። ይህንንም በማድረጋቸው በርካታ ዓለም አቀፍ የሰብአዊ መብት ሕጎችን የሚጥሱ ሲሆን የቅጣት ሥርዓታቸው በተቻላቸው መጠን ጭካኔ የተሞላበት እንዲሆን ቆርጦ መነሳታቸውን በግልጽ የሚያሳይ ነው።